የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በሰኬት እንዲከናወን በቀጠናው የሚገኘው የመከላከያ ኃይላችን በአስተማማኝ የዝግጁነት ደረጃ ላይ እንደሚገኝ የመተከል ዞን ኮማንድ ፖስት ሰብሳቢ ሌተናር ጄኔራል አስራት ዴነሩ አረጋገጡ። በቀጠናው ተልዕኳቸውን እየተወጡ ከሚገኙ የሠራዊት አባላት ጋር ባደረጉት ውይይት ላይ እንደተናገሩት መላው የኢትዮጵያ ህዝብ በትኩረት የሚከታተለውን የግድቡን ግንባታ በየደረጃው ባሉ አመራርና የሠራዊቱ አባላት ሌት ተቀን አስተማማኝ ጥበቃና ክትትል በማድረግ ግንባታው ያለምንም እንቅፋት በታቀደለት መሰረት እየተፋጠነ ይገኛል። ሠራዊታችን በከፈለው መስዋዕትነት የመተከል ዞን ሰላም ከጊዜ ወደ ጊዜ እየተሻሻለ መምጣቱንም ተናግረዋል። በመተከል ዞን የመጣው ለውጥ የሠራዊታችንና የህዝባችን ድምር ውጤት መሆኑንም አመላክተዋል።